የአዲስ አበባ ቀላል ባቡር ፕሮጀክት አጠቃላይ የግንባታ ሂደት 82% ደረሰ። በፕሮጀክቱ በአብዛኛው የግንባታ ስራዎች የተገባደዱ ሲሆን ከኬብሎች ዝርጋታ፣ ከባቡሮች ምርትና ገጠማ ጋር የተያያዙ ተግባራት በመከናወን ላይ ናቸው። የአዲስ አበባ ቀላል ባቡር ፕሮጀክት ከወራት በኋላ ሲጠናቀቅ በከተማው የሚስተዋለውን የትራንስፖርት ችግር በማቃለሉ ረገድ አስተዋጽኦ የጎላ ይሆናል ተብሎ ይጠበቃል። አበበ ባዩ። 20 አካባቢ ይገኛለሁ። ምሽት 4:30 የአዲስ አበባን ገጽታ በመቀየር እንዲሁም ደግሞ የከተማዋን የትራንስፖርት ችግር በመቅረፉ ረገድ ከፍተኛ አስተዋጽኦ ይኖራል ተብሎ የሚጠበቀው የአዲስ አበባ ቀላል ባቡር ፕሮጀክት በቀን ከሚደረገው የግንባታ ሂደት በተጨማሪ እነሆ በምሽትም ግንባታ ሂደቱ መከናወኑን ቀጥሏል። የምድር ባቡር ያን ለህዝብ ቶሎ ለማድረስ ቀንም ማታም ያው እየለፋን እንገኛለን። ሰራተኛ ሁሉ ተግቶ እየሰራ ነው። ምንም እንትን የሚባል ነገር የለም። ቶሎ ጨርሶ ለህዝቡ ጠቀሜታ እንዲያውሉ እንትን ይደረጋል። ጠዋት በስራ ሰዓት መግቢያና አመሻሽ መውጫ ላይ በአዲስ አበባ እንደዚህ አይነት ረጃጅም ሰልፎችን መመልከት የተለመደ ነው። በሰዓት በአንድ አቅጣጫ ብቻ 15000 ተጓዦችን በአጠቃላይ በሁሉም አቅጣጫዎች ደግሞ 60000 ተጓዦችን የማመላለስ አቅም የሚኖረው የአዲስ አበባ ቀላል ባቡር ፕሮጀክት ሲጠናቀቅ ደግሞ እንደነዚህ አይነት ረጃጅም ሰልፎችን በማቃለሉ ረገድ የራሱን አስተዋጽኦ ያበረክታል ተብሎ ይጠበቃል። ችግሩ ለጊዜያዊ ችግር መሆኑን ይገባኛል። እስካሁን ድረስ በጥሩ ትዕግስት ጠብቀናል። ካሁን በኋላ ደግሞ ጥሩ የሆነ ህልማችን እሁን የምናደርግበት ጊዜ ያለ ይመስለኛል። በራሴ በኩል የአዲስ አበባ ቀላል ባቡር ፕሮጀክት 10ሩንም የከተማዋን ክፍለ ከተሞች ያዳርሳል። ከከተማ ዋና ዋና መንገዶች ጋርም 70% ይጋራል። በፕሮጀክቱ አሁን 7.3 ኪሎ ሜትር የሚረዝመው የዋናው ድልድይ ስራ ሙሉ ለሙሉ ተጠናቋል። ከ18ቱ የባቡር ኃይል ማስተላለፊያዎችም 15ቱ ተገባዷል። ከ31 ኪሎ ሜትር በላይ ርዝመት ያለው ፕሮጀክቱም በአማካኝ በየ1 ኪሎ ሜትር ርቀት የመኪናዎች የመንገድ ማቋረጫ እንዲኖረው ታስቦም በመከናወን ላይ ነው። አሁን በአብዛኛው የግንባታ ስራዎች ተጠናቀው የሀዲድ ማንጠፍና የኤሌክትሪክ መስመር ዝርጋታዎች በመከናወን ላይ ናቸው። አሁን የኮሚኒኬሽን እቃዎች፣ የግንኙነት እቃዎች በመስመሩ ላይ መገጠም ጀምረዋል። የኃይል ቀጥታ ባቡሩ ኃይል የሚያገኝበት የውስጥ የኃይል ዝርጋታ መስመሩም እንደዚሁ በአብዛኞቹ መስመሮች ላይ ተጠናቆ ቀሪ መስመሮችን ለማጠናቀቅ እየተዘጋጀን የምንገኝበት ነው። የአያትና የቃሊቲ ዴፖት የባቡር ማደሪያ መጠገኛና የቁጥጥር ማዕከሎች ግንባታ ነው። እዛም እንደዚሁ አብዛኛው የሲቪል ግንባታ ስራ ተጠናቆ በተወሰኑ ክፍሎችም ላይ የሀዲድ ማንጠፍ ስራዎች የተከናወኑ ይገኛሉ። የግንባታ ስራዎች በሀገር ውስጥ፣ የግዢና የምርት ስራዎች ደግሞ ከሀገር ውጭ ሲካሄዱ ቆይተው አሁን አጠቃላይ የፕሮጀክቱ ግንባታ 82% ተጠናቋል። ባቡሮቹም ወደ ሀገር ውስጥ መግባት ጀምረዋል። 9 ባቡሮች ደግሞ ወደ ሀገር ውስጥ በመጓጓዝ ላይ ናቸው። በመጪው ጥር ወር ግንባታውን ለማጠናቀቅም በቀጣይነት በሚከናወኑ ስራዎች ላይ ትኩረት ሰጥቶ እየተሰራ ይገኛል። በዋናነት እንግዲህ በቀጣዩ 3 ወራት የምንሰራው ከአዲስ አበባ መንገዶች ባለስልጣን እስካሁን ተጠናቀው ያልተሰጡን ቦታዎች ላይና የሲቪል ግንባታውን የያዙብን ቦታዎች አሉ። እነሱ ቦታዎች ላይ መረባረብና እነሱን ቶሎ ማጠናቀቅ ነው። ከዚያ ውጭ ግን ያለው ነገር ምንድን ነው? የሲግናሊንግ አሁን የተጀመሩትን የሲግናሊንግ፣ የፓወር ሰፕላይ፣ የኃይል አቅርቦት እንደዚሁም የኮሚኒኬሽንና የሌሎች ኤሌክትሮሜካኒካል ስራዎችን የገጠማ ወይም የኢንስታሌሽን ስራ አጠናቆ የሙከራ ስራዎችን መጀመር ነው። በ475 ሚሊዮን የአሜሪካን ዶላር ወጪ በሁለት አቅጣጫዎች እየተከናወነ የሚገኘው ፕሮጀክቱ አሁን የሚያሳትፋቸው የሰራተኞች ቁጥር ከ4500 በላይ ደርሷል። ፕሮጀክቱ በጥቂት ወራት ውስጥ ሲጠናቀቅም አገልግሎት ለሚሰጠው ተቋም ተላልፎ ለስራ ዝግጁ ይሆናል ተብሎ ይጠበቃል።